የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። የጀምዓው አባላት ቢያንስ በእኛ ባች አንድም ተማሪ መጫር የለበትም ዓላማ ይዘው ተነሱ። ለዚህም ዓላማ መሳካት ሲባል አሚሮቹ ተሰብስበው ሹራ አደረጉ። በመጨረሻም በየዲፓርትመንቱ ያለ ጠንካራ ተማሪ ደካማውን እንዲያስጠና የሚል ውሳኔ አስተላለፉ። የውሳኔው ረቂቅ ሴቱ በሴት ወንዱ በወንድ እንዲያጠና የሚል ነው። ሆኖም ግን በሷ የትምህርት ክፍል ሌላ ሴት ባለመኖሯ ምክንያት ወንድ አስጠኚ ተመደበላት። የማስጠናት ሁኔታውም በብዙ መስፈርቶች የታጠረ ነበር። በዋናነትም ተማሪዎች ባሉበት በላይብረሪ ብቻ እንዲሆንና ሰው በሌለበት ማጥናት እንደሌለባቸውም ማስጠንቀቂያ ለሁለቱም ተሰጠ። ጥናቱ ተጀመረ። እሱ ማስጠናቱን በርትቶ ቀጠለ። እሷም በመጀመሪያዎቹ ሳምንታት የሚያስረዳትን በሚገባ ትከታተል ነበር። ኋላ ግን ቀስ እያለ የማይታወቅ ነገር በመካከላቸው ሰፈረ። እየደከማት መጣች። ጠንካራዋ ልጅ ተሸነፈች። ጥናቷን መከታተል ተወች። አንዴ ልቤን አለች፣ ሌላ ጊዜ ቀልቤን፣ አልፎ አልፎም ራሴን አለች። ጀማዓው ላይ ጥሩ ተንቀሳቃሽ ነበረች። እህቶቿ ተደናገጡ። ምን ሆና ነው ብለው ግራ ተጋቡ። መከሯት፣ አስመከሯት፣ ቁርአን አስቀሩባት፣ ሩቃ ቤት ወሰዷት። በመጨረሻም የጓደኞቿ ጭንቀት ሰላም ሲነሳት ለአንዷ የልብ ጓደኛዋ ተነፈሰች። የሆነችውን ሁሉ ተናገረች። ፍቅር ይዞኛል አለች። ጓደኛዋም ጉዳዩን ቀለል አድርጋ አጣጣለችባት። ታዲያ ለምን አትነግሪውም? ሐላል ይደረግ አለቻት። እሷ እንኳን ሐሳቧን ልትገልጽለት ቀርቶ ቀና ብላ ልታየው እንኳን ሞቷ ነው። ጓደኞቿ ተማከሩ። ምን ችግር አለው? ለምን አንጠይቀውም? አሉ። ሁኔታውን አስረዱት፣ ጠየቁት። ዓላማዬ ትምህርት ነው፣ ሐሳቡም የለኝም፣ በፍጹም አይታሰብም፣ ተስፋ ቁረጡ አላቸው። ከባዱ ህመም አንገላታት፣ አጎሳቆላት፣ ከሰውነት ተራ አወጣት። እየተመከረችና እየተገሰጸች እዚያው ቆየች። እየወደቀችና እየተነሳች ዓመቱን ጨረሰች። ዓመቱ ሲያልቅ ወደ ቤቷ ተመለሰች። በሚቀጥለው ዓመት ወደዚያ ግቢ ላለመመለስ ወስና ነበር። እንዳለችውም ቀረች። ጀማዓውም አንዲት ታታሪ ሠራተኛ አጣ፣ በፍቅር ምክንያት። በተከታዩ ዓመት እንደምንም ተረጋግታ በግል ትምህርቷን ለመቀጠል ወሰነች። ጀመረችም። ቢሆንም ያ ቁስል አልሻረላትም። ቢያንስ አይዞሽ በላት ተብሎ ተመከረ። ልጁ ደውሎ ሊያረጋጋትና እኔ ላንቺ አልተጻፍኩም ብሎ ሊመክራትም ተስፋ ሊያስቆርጣትም ሞከረ። አባባሰባት እንጂ መድኃኒት አልሆናትም። የዱንያ ቀናት አይቆሙ። ልጅቷ ውብ ነበረች። ጥያቄ ከዚህም ከዚያም መጣ። ከቅርብም ከሩቅም ሊያግባባት የሞከረው በዛ። ሁሉንም ጥፉ ከዚህ አለቻቸው። ከፊሉን ናቀች፣ በከፊሉ ሳቀች፣ በከፊሉ ድፍረት ተገረመች። ሲሕር ነው ወይስ ፍቅር?
ይህ እሱን ብቻ የሚያስብላት ነገር አሉ ጥያቄዎቹም። ወንድ የሚባል ፍጡር እንዳስጠላት ቆየች። ቀናት ነጎዱ፣ ወራት ዓመታትን ወለዱ። ዓመታት 4፣ 5፣ 6 እያሉ ተቆጠሩ። 20ን አልፋ 30 ተቃረበች። እየበሰለች መጣች፣ እያደገች ሄደች፣ ማመዛዘን ጀመረች። አሁን ላይ ቆማ ያለፉ ዘመናቷን አሻግራ ተመለከተች። በትዝታ ነጎደች፣ መልሳ በራሷ ሳቀች። ቆይ ግን ያኔ ምን ነክቶኝ ነው እንደዚያ የሆንኩት ብላ ብቻዋን አወራች። ዛሬ ላይ ለትዳር የሚጠይቋትን ስታስብ ግርም ይላታል። አንድም የፈታ አሊያም ሁለተኛ ላግባሽ የሚል አሊያም ሥራ የሌለው ወይም ገቢው አነስተኛ የሆነ አንዱ ከሌላው ያልተሻለ ተመሳሳዮች ወይ ቅስሚያ ይላሉ አባቷ። ሌሎች ተስፋ የላቸውም የተባሉ ሴቶች የት ክፍታ ላይ እንደደረሱ ይቆጥራሉ። ለሱስ ከምሰጥ ልጄ ቆማ ትቅር ይላሉ መልሰው በቁጭት ጥርሳቸውን ነክሰው። የጠያቂዎቿ ስብጥር ያለችበትን ደረጃዋ ይነግሯታል። በአንድ ጊዜ ቁልቁል ወደዚህ ደረጃ መውረዷ ለራሷ አስደመማት፣ አሳመማት። ያኔ ያስቸግሯት የነበሩ ወንዶችን አንድ በአንድ አሰበች። በተለይ አንዱን ልኩን ባለማወቁ ምክንያት በድፍረቱ ስትገረምበትና ሙድ ስትይዝበት የነበረውን አስታወሰች። እሱም ያንችን ነገር በዲሽ ያሳየኝ ብሎ ዝቶባት እንደ ሄደ ለሌሎች ስታወጋ ከርማለች። ቁጥሩን ፈልጋ አወጣች። ብዙ ለማውራት እንዲመቻት ብላ ተደላድላ ተቀመጠች። ደወለች፣ ስልኩ ጠራ፣ ልቧ መታ። በዚህች ቅጽበት ብዙ ነገር አስበች፣ አሰላሰለች፣ አወጣች፣ አወረደች። ምን ይለኝ ይሆን? ዛሬ እንዴት አስታወስሽኝ ባክሽ? ያኔ እንዴት እንደቀለድሽብኝ ትዝ ይልሻል? አሁንስ ምን አሰብሽ ታዲያ? እኔ እኮ ዛሬም ድረስ አንቺን እየጠበቅኩ ነው የሚል ድምፅ በሐሳብ አቃጨለባት። ከሶስት ጥሪ በኋላ ስልኩ ተነሳ። አሰላሙ አለይኩም አለች። ወአለይኩም ሰላም ሐቢቢ፣ አሁን ወጣ ብሎ ነው ባለቤቱ ነኝ፣ ምን ልርዳሽ እህቴ የሚል የሴት ከወዲያኛው ጥግ ተሰማት። አላስጨረሰቻትም። ቀስ ብላ ስልኩን ሳትዘጋው ጠረጴዛው ላይ አስቀመጠች። ተመልሳ በሐሳቧ ሄደች። እረ አንቺውስ የተጻፈ አይመስለኝም የሚለው የአያቷ ድምፅ እንደ ልማዱ ደወለባት። አላህ ልባችንን በሂዳያ ይሙላልን፣ ወደ ቀጥተኛውን መንገድ ይመልሰን፣ በሰማነውም የምንጠቀም ያርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።